የምፈልገው ከዚህ በታች የማቀርበው ጽሑፍ ልብ ወለድ እንደሆነ ነው። ልቤ ነው የወለደው። ካሱ፣ ልብህን ማን አስረግዞት ነው ጽሑፉን የወለደው የሚል ጥያቄ የሚያነሱ ሰዎች ካሉ ልቤን ያስረገዘችው ጥበብ ናት የሚል ይሆናል መልሴ። ለእኔ ጥበብ እንደ ስኳር ድንች ወይም መጣጢሳ የምትጣፍጥ ሴት ናት። ጥበብ በጾታዋ እንስት ናት ማለት ነው። ይህን ስል እህቴ ኦቴ ደግሞ ከመቼ ጀምሮ ሆነው ሴት ማስረገዝ ጀመረችው ልትለኝ ከንፈሮቿን ስታሾል ተመለከትኳት። እህቴ አንድ ሁለት ልንገርሽ ልንገራችሁ፣ ጥበብ በጾታዋ እንስት ብትሆንም ፈጽሞ የሚሰናት ነገር የለም ማስረገዝን ጨምሮ። ወደ ልብ ወለዴ ስገባ የጽሁፌ ርዕስ የሰው ልጅ ከየት መጣ የሚል ነው። በሰው ልጅ አመጣጥ ዙሪያ ሁለት በጭራሽ የማይጣጣሙ መላምቶች ይሰነዘራሉ። አንደኛው መላምት የሰው ልጅ ከአዳምና ሔዋን ማለትም ከአፈር ነው የመጣው የሚል ሲሆን፣ ይህንን አስተሳሰብ የሚያራምዱ ሰዎች እንደ ማስረጃ የሚያቀርቡት መጽሐፍ ቅዱስን ነው። ይህኛውን መላምት ሲሰማ ወደ አእምሮዬ ቶሎ የሚመጣው ክፍለ ሀገር እያለው በስምንት አበሳ እግራችን እስኪላጥ አብኩተን የሰራነውን የጎጆ ቤት የጭቃ ግድግዳ አንዳንድ ሴቶች ባረገዙ ቁጥር አማረኝ እያሉ አፈሩን እየፈረፈሩ የሚቆሙት ነገር ነው። አፈር እንዲያምራቸው የሚያደርገው በሆዳቸው የቋጠሩ ጽንስ ነው። ታዲያ ሕፃኑ በእናቱ ውስጥ እያለ አፈር የሚናፍቀው ከአፈር የመጣን ስለሆነ ሳይሆን ይቀራል። ሁለተኛው መላምት የሰው ልጅ ከዝንጀሮ መሰል ፍጡር በዝግመተ ለውጥ ሂደት የመጣ ነው የሚል ነው። የኔን ሰልካካ እና እንደ 60 ዓመት ሴት አዛውንት ጡቶች ቀጥ ብሎ የቆመ አፍንጫዬን ያስተዋለ ሰው እነዚህ ሰዎች ሰው ከዝንጀሮ መሰል እንስሳ ነው የመጣው የሚሉት እውነታቸውን ነው እንዴ የሚል ጥርጣሬ ውስጥ የሚገባ ይመስለኛል። እኔ ግን ከሁለቱም መላምቶች የተለየ አቋም ስላለኝ እውነት እውነት እላቸዋለሁ። እያንዳንዱ የሰው ልጅ የመጣችው የራሷ ከሆነ እንስሳ አይነት ነው እላለሁ። አቋሜን በማስረጃ አብራራ ዘንድ ይፈቀድልኝ ተፈቀደ? ኦኬ። ማስረጃ ቁጥር አንድ፣ ከክፍለ ሀገር ከመጣሁ አንድ ወርም ሳይሞላኝ ከአምባሳደር ወደ ቦሌ በሚወስደው የሚኒባስ ታክሲ ውስጥ አንድ እንደኔ ከገጠር ከመጣ የሀገሬ ልጅ ጋር ጎን ለጎን ተቀምጠን ወሬያችንን እየተቀደቅን ነበር። መሄድ የፈለግነው ወሎ ሰፈር ስለነበር እና ሁለታችንም ወሎ ሰፈር ሲባል አማራ ክልል ያለው ይመስለን ስለነበር አጠገባችን ትልቅ ሳምሶናይት ተሸክሞ የተቀመጠውን ፕሮፌሰር የሚመስል ጎልማሳ የወሎ ሰፈር ሂሳብ ስንት ነው ብለን ስጠይቀው 3 ብር ነው የሚል መልስ ከሰጠን በኋላ ገርመም አደረገን። ከእኔ በስተቀኝ ነበር የተቀመጠው። ረዳቱ ሂሳብ እየተቀበለ እኛ ጋር ሲደርስ እኔና ጓደኛዬ ለመክፈል መሽቀዳደም ጀመር። ሂሳብ ለመክፈል መሽቀዳደም የክፍለ ሀገር ሰዎች ብቻ የሚያሳዩት ጸባይ ይመስለኛል። አዲስ አበቤዎችማ አብረው ሲደንሱ ከርመው ታክሲ ውስጥ ሂሳብ የመክፈያ ሰዓት ሲደርስ የሱሪያቸውን የሸሚዛቸውን እንዲሁም የውስጥ ሱሪያቸውን ኪሶች ሲዳብሱ ይከርማሉ። ለባለ ታክሲው ሳንቲም ሳይሆን ቁንጫ የሚከፈል ይመስል ልክ መክፈልን ሲያረጋግጡ ደግሞ ቀጣዩን እኔ እከፍላለሁ እያሉ ያሽቃልጣሉ። ድንቄም ቀጣዩ ክፍያ ሲመጣ ትኋን እንደሚፈልግ ሰው ልብሳቸውን ገልጠው የመፈተሽ ሰው ይሰሩ እና እኔና ጓደኛዬ በግል ክፍያ ስንሽቀዳደም ፕሮፌሰሩ በጥሞና እየገመገመን እንደነበር በኋላ ነው የሚከሰትል። ሂሳብ ከከፈልን በኋላ ለረዳቱ ወሎ ሰፈር ስንደርስ ታወርደናለህ ብለነው እኔና ጓደኛዬ አፋችንን ወደ መክፈቱ ተመለሰ። ከረዥም ጉዞ በኋላ ወሎ ሰፈር ደረስን መሰለኝ ባለ ሳምሶናይቱ ጎልማሳ ወራጅ አለ፣ መውረድ ይፈልጋሉ፣ እዚህ ጋር አውርዳቸው እያለ ሾፌርና ረዳቱ ላይ ሲያንባረቅባቸው የተማረ ይደለ እንዴት ያለ ሰው አሳቢ ፕሮፌሰር ነው እየተባባል 4 ብር መልሳችንን ተቀብለን ከታክሲው እንደወረድን የቀኝ ኪሴን ብዳብስ ስልኬ የለም። አልበላ አልጠጣ ብዬ ማሰሮ ውስጥ ለ5 ዓመታት ሳንቲም ሳጠራቅም ቆይቼ የገዛሁት ታች ስክሪን ስልክ የለም። ታክሲውን እየተከታተልኩት እንዳበደ ውሻ አቁምልኝ፣ ታክሲውን አቁምልኝ፣ በአሁኑ አረጋዊ ስንሻ ያለው በእናት ያቁምልኝ እያልኩ የስልክ ምልክት በእጄ ባሳየው ጭራሽ ማርስ ጨምሮ ተፈተልከ። የ4400 ረብጣ ብር ስልኬ ፕሮፌሰሩ በለኝ። ሸዋሸዋ ሰራ። አሁን ይህ ሰው ከአዳምና ሔዋን መጣ ብትሉኝ ይዋጥልኛል?
እኔ እስከማውቀው አዳምም ሆነ ሔዋን ሸዋሸዋ ይሰሩ እንደነበር አንድም ቦታ መጽሐፍ ቅዱስ ላይ አልተጠቀሰም። ይልቁንስ ይህ ሰው ቢመቸው ሱሬን አስፈትቶ ፓንቴን ሁሉ ከመስረቅ ወደኋላ የሚል አይመስለኝም ነበር። ሁላችንም እንደምናውቀው ደግሞ ፓንት፣ ካልሲ፣ የጡት ማሳዣ ወዘተርፈ የመሳሰሉትን በመስረቅ የምትታወቀው ሰላሚና መሰሪ እንስሳ አይጥ ናት። ስለዚህ እንደኔ እንደኔ ፕሮፌሰሩ ይሄ ወንበዴ ሌባ የአይጥ ዝርያ አለበት ወይም ከአይጥ ነው የመጣው ላሉ ማስረጃ ቁጥር ሁለት ባለፈው 5 ኪሎ የሚገኝ አንድ ሎዛ የሚባል ካፌና ሬስቶራንት ውስጥ የአጋም ሾው ለመምሰል በሙከራ ላይ የነበረ ቡና እየጠጣው በተቀመጥኩበት አንድ አይነ ስውር ማለቴ ማየት የተሳነ ሰውዬ ወደ ካፌ ገብቶ ቁጭ ልና አስተናጋጇን ማኪያቶ ያዘናል። አስተናጋጇም የታዘዘችውን ማኪያቶ ብዙውን ጊዜ ሳትፈጅ አምጥታ አጠገቡ ባለ ጠረጴዛ ላይ ታስቀምጥና ሌሎች ደንበኞችን ወደ ማስተናገዱ ትሄዳለች። ከአስር ደቂቃ ጥበቃ በኋላ ማየት የተሳነው ሰውዬ ሞቀለ ያጨብጭብና ልጅቷ መጥታ አቤት ስትለው ቆጣ ብሎ ማኪያቶውን አታመጭም እንዴ ሲላት ካመጣሁልህ እኮ ቆየሁ እንደ መገረም እያደረጋት መልስለታለች። እና እንዳመጣሽልኝ አትነግሪኝም እንዴ ሲላት አምጥቼ ሳስቀምጥልህ እኮ ያየህ መስሎኝ ነው ብላ ርፍ አይነ ስውሩ እየተበሳጨ እንዴት ነው የማያውቁ ይላትና ማኪያቶን ሳይነካው ተነስቶ ይወጣል። ሰውየው ማየት የተሳነው ሲሆን አስተናጋጇ ደግሞ ማስተዋል የተሳናት ትባላለች። የማስተዋል አቅሟ እጅግ በጣም የዘገየና ዘገምተኛ ነገር ናት። በሀገራችን ከሚገኙ እንስሳት ብርቅዬና በዘገምተኝነቱ ወደር የማይገኝለት ተሳቢ እንስሳ ደግሞ ቀንዳውጣ ይባላል። ስለዚህ ያቺ አስተናጋጅ የመጣችው ከቀንዳውጣ ነው የሚል ግምት አለ። ማስረጃ ቁጥር 3 እዚህ ደግሞ ማዕከላችን ደያሶ የሚባል የክፍላችን ተማሪ አለ። የቤት ስራ ሲሰጠው አይሰራም። ትምህርቱን በድጋሚ እየወሰደ ቢሆንም ቀልቡን ምን እንደበላበት አይታወቅም። ለትምህርቱ አስፈላጊው ትኩረት ሊሰጥ እንዳልቻለ አስተማሪያችንም ጭምር እየገመገመው ነው። ከአንዴም ሁለት ሶስቴም ደያሶ ይህንን ትምህርት ይገም እንዴ የሚል ቀልድ መሰል ማሳሰቢያ ወይም ማስጠንቀቂያ ሲሰጠው ሰምተናል። እርሱ ግን አሁንም የተገለጠለት አልመሰለኝም። ይህ ማለት ደግሞ ወንድማችን ደያሶ ቀልበቢስ ሳይሆን አይቀርም ማለት ነው። ቀልበቢስ ሳይሆን አይቀርም ለማለት ያስደፍራል። በደቡብ ገጠራማ አካባቢ ተቅበዝባዥ፣ ቀልበቢስ የሆነና የዶሮ አንገት የሚጠባ ሸለምጥማጥ የሚባል እንስሳ አለ። ይህ ሸለምጥማጥ የተባለ እንስሳ ሲበዛ ቀልድ የለው። ስለዚህ ቀልበቢሱ ደያሶ ከየትኛው እንስሳ ነው የመጣው? እናንተ ብትፈሩም እኔ ነው ደያሶ የመጣው ከሸለምጥማጥ ነው። ማስረጃ ቁጥር አለ። የዛኛው ቅዳሜ ክላስ ከጨረስን በኋላ ማሪያ የምትባል የክፍላችን ቆንጅዬ ልጅ ውጭ አግኝታኝ ስላወቅኩ ደስ ብሎኛል፣ ነገ ትልቅ ሰው ሆናለሁ፣ እወድሃለሁ የሚል ትንቢትና የምስራችን ያዘለ ንግግር ተናገረች። የዛን ዕለት ክፍል ውስጥ ወጋ ግቤ ስለነበር ወጉ ሳይመቻት አልቀረም። ማሪያ እወድሃለሁ ስትለኝ በጌታ ፍቅር ማለፋ መሰለኝ። ምክንያቱም መምህራችንንም እወድሃለሁ ስትለው ሰምቻታለሁና እወድሃለሁ ያለችኝ ሌላኛውን አይነት መውደድ ከሆነ ግን ማሪያ በጣም አዝናለሁ። አሁን በዚህ ወቅት በጥበብ ፍቅርና መውደድ እየሰከርኩ ስለሆነ ትንሽ ቢዚ ነኝ። በመጽሐፍ ቅዱስ እንደተጻፈው ፈጣሪ የሰው ልጅ ክፋትና በደል መብዛቱን ከተመለከተና የሰው ልጅ በመፍጠሩ እጅግ አዝኖ ከተጸጸተ በኋላ ምድርን በውሃ ሙላትና በጎርፍ ሲመጣ ኖህ የተባለ ጻድቅ ሰው ከእያንዳንዱ እንስሳ ተባዕትና አንስቱን ጥንድ ጥንድ እያደረገ መርከብ ውስጥ አስገብቶ ካቆያቸው በኋላ የውሃ ሙላት መቀነስ አለመቀነሱን እንድታረጋግጥለት እርግብን ነበር የላካት። የሚጠብቀውንም የምስራች ይዛለት ተመልሳለች። ማርያም ከክፍለ ሀገር እዚህ ድረስ ያስመጣኝንና እንደማሳካው እርግጠኛ የሆንኩበትን የምስራች አብስራኛለች። እነሆኝ ትንቢትንም ተናግረኛለች። ማርያም ለምስራችሽ ምስር ቢ ጨጓራ ከሌለብሽ ለእኔም እንደ ቃልሽ ነው ብ ስለዚህ ማርያ እንደ እርጊቱ የምስራችን የማብሰርና ትንቢትን የመናገር የተባረከ ስጦታ ስላላት ከእርግብ ነው የመጣችሁ ግን ማጋነን አይሆንም። ማስረጃ ቁጥር ቦናፓርቴ የሚባል የድርሰት አጻጻፍ መምህራችን
ከዚህ በፊት ከተማርናቸው ክላሶች በአንደኛው የሰው ልጅ ራሱን ሙሉ በሙሉ ማወቅ ይችላል ወይስ አይችልም የሚል ጥያቄ ይጠይቀንና ስለ ጉዳዩ ለማስረዳት እህታችን ትግስትን ወደፊት ለፊት እንድትወጣ ካደረገ በኋላ የግራ ነው የቀኛንሽ በጉልቄነት የሚበልጠው? የትኛው የአፍንጫሽ ቀዳዳ ነው በስፋት የሚተልቀው? ከቀኝና ከግራ እጅሽ የትኛው ይረዝማል? የፀጉሮችሽ ዘለላ ብዛት በቁጥር ስንት እንደሆነ ታውቂያለሽ? እያለ ሲዘበዝባት እንደነበር አስታውሳለሁ። ያን ድርጊቱን ሳስብ አንድ ትዝ የሚለኝ ነገር አለ። ክፍለ ሀገር እያለሁ የዛሬ 3 ዓመት አካባቢ አርሴማ የምትባል የእህቴ ልጅ ኬጂ ትምህርት ቤት ገብታ ትንሽ እንደተማሩ ከዕለታት በአንደኛው ቀን ወደ እኔ የሩጠች የተመጣና ካሱ ካሱ አንድ ነገር ላሳይ በእናትህ ላሳይ ብለን እሽታይን ሳትጠብቅ ፓርቲስ ኦፍ ዘ ቦዲ ሄድ ሄድ ፎርሄድ ኖዝ አይ አይሊድ አይላሽ ኔክ ፎር ፊንገር ፋይቭ ፊንገር ስሪ ፊንገር ሚድል ፊንገር ቼስት አብዶመን ብላ ስታበቃ እዚህ አካባቢ ስትደርስ እንደማፈርና መሽኮርመም እያለች ተውረገረገች። እናም ያንን ቀን ሳስታውስ አስተማሪያችን ቦናፓርቴ ትዕግስትን ከፊት ለፊታችን አስቁሞ የሰውነት ክፍሏ ላይ የሚገኘውን ቀዳዳ ስፋትና ጥበት ሲጠይቃት የአፍንጫዋን ቀዳዳ ማለት የለ እንዴት ነው ነገሩ? መምህራችን የጥበብ አርበኛ ከመሆኑ በፊት ኬጂ አስተማሪ ነበር እንዴ? የሚል አሉባልታ በአእምሮዬ ሽኩ አለ። ሌላው ደግሞ መምህራችን ቦናፓርቴ ክፍል በመጣ ቁጥር የቤት ስራ ስሩ፣ ኢሴ ጻፉ፣ ስለ ዋዜማ ዘግቡ፣ ዛሬ ወደ ክላስ ስትመጡ ታክሲ ስትቀመጣችሁት በግራ መቀመጫችሁ ነው ወይስ በቀኙ እያለ መጨቃጨቅ ነው ስራው። አንዳንዶቻችን መቀመጫ ወይም ቂጥ ያለን ይመስል። ታዲያ መምህራችንን እንደ ተጨቃጫቂነቱ ከየትኛው እንስሳ መጣ አልበለው። እንደውም አንዳሳ መጠር መምህር ቦናፓርቴ ከየት መጣ በሚለው ርዕስ ከሁለት ገጽ ያልበለጠ ኢሴ ይጽፋችሁ ለወሬ የኪነ ጥበባት ሙያ ማሰልጠኛ ተቋም በር ቢሮ እንድታመጡ የቤት ስራ ሰጥቻችኋል። በአጠቃላይ ከላይ የቀረብኳቸውን ማስረጃዎች መነሻ በማድረግ ከራሴ ጋር ተሰብስቤ የሚከተለውን ምሳሌ በድምፅ ብልጫ አስተላልፌያለሁ። የሰው ልጅ ከየትም አልመጣም፣ ወደ የትም አይሄድም። አመሰግናለሁ።